አንቺም እንኳን አለሽ ጥርስሽ ውጭ የሚያርበረ በቦሌ መንገድ ላይ አይነዳም ጋሪ በቦሌ መንገድ አሁን ሊጀመር እኮ ነው ብትቀቢ ዱቄት ምስመስ የዶሮ ኩስ በመሂና መንገድ በቦሌ ሊማ አንቺን ተከትዬ ብላኝ አመረ ፍቅሬን በቀጥታ መጥቼ መንገሬ ሁልጊዜ ጧት ማታ ባንቺ መጠርጠሬ ለምን ይመስልሻል ፍቅርዬ ነገሩ ወድጄ እኮ ነው ከአንቺ ጋር መኖር ከአንቺ ጋር መኖር ፍቅሬን በቀጥታ መጥቼ መንገሬ ሁልጊዜ ጧት ማታ ባንቺ መጠርጠሬ ለምን ይመስልሽ ፍቅርዬ ነገሩ ወድጄው እኮ ነው ከአንቺ ጋር መኖር ከአንቺ በሰው ሰምቼ እኔ አንቺን ከመጣያ ብገፋ መርጣለው መከረም ቢመጣ ሳልኖር እንደ ሰው ከአንቺ ጋር መኖር ሆነ ልቤ ወደደው ነገር የለወቀው መስሽ ንገሪ የደማንሽ ከሪ አንትነበኛ ንገሪ አርፍነተኛ ገር የለወቀው መስሽ ንገሪ የደማንሽ ገሬ አንተና በኛ ንገሬ ያርፍነተኝ ገሬ ለወጣ መስሽ ንገሬ ነባንሽ ተነበኛ ንገሬ ያርፍነተኝ በጣም እናመሰግናለን። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። አረፍ አረፍ በሉ እባካችሁ። ያ ምን ረፍ? አዎ፣ እንዴት በሚገባ ይሁን። እዚህ ጋር ይሻልሻል። እዚህ ጋር እሺ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከአባይ አገልግል መካከል አንዱ የሆነው መሰንቆ ባህላዊ የተቀበል ውድድር በሰዓቱ በለቱ ተገኝቷል። እንኳን ደህና ጠበቃችሁን። በጣም እናመሰግናለን ስለምትመለከቱን። እንዴት ሰነበታችሁ? እንዴት ናችሁ? ዛሬም እንግዲህ ወጣቶች አንተን ተቀይሜያለሁ። ምን ነው ልብስ? ምን ሆነልሽ? ያበሻ ልብስ። በጣም ይቅርታ ለጓደኞቼ አድዬ እኔ ብቻዬን ቀረ። እሺ፣ ልብስ ሰፊ ነው? አይ አይደለም፣ ነጋዴ ነው። ነጋዴ ነው? ሱፍ ነው የምትሸጠው? አይ ሽምብራም ይሸጣል። አይ ሶፍ፣ የወንድ ሙሉ ልብስ? አይ አልሸጥም። የሀገር ልብስ። የሀገር ልብስ እንዴ? ጭራሽ። ስለዚህ የሆነ ቅጣት ሊኖርብህ ይችላል። ምክንያቱም መሰንቆ ባህላዊ የተቀበል ውድድር ሁሉም ነገር ባህልን የዋጀ ዘመናዊን ሳይሆን ባህላችንም ደግሞ የምናሳይበት ነው። ዘመናዊም ጥሩ ቢሆንም ባህላችን ደግሞ ልብሳችን ይህን ይመስላል፣ ወጋችን፣ ባህላችን እንዲህ ነው፣ በግጥም ስንቀባበል የምንልበት የግጥም ውድድር ነውና ግን ስላየዋቸው ስለመጣችሁ ደስ ብሎኛል። ስለዚህ ሙስና ሰራለሁ፣ እነሱ መተዋወቅ ጀምራለሁ። የኛ የአድዋ ልጆች የፊልምና የቲያትር ቡድን ይባላል። እንዲሁም ስሟ ቢታንያ፣ የኔ አንድነት፣ ቤተል፣ በረከት ታደሰ። በረከት፣ ስለመጣችሁ ደስ ብሎኛል። ዛሬስ መጠሪያችሁ ማን ነው?
እኛ ምን ጊዜም ያው አድዋን አድዋናችሁ አድዋን እንዴ እሺ እናመሰግናለን ነጋድረስ እሺ ነጋድረስ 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 ባለው ወልደሳለኝ ይባላል ነው እሱ አረ ወራ ሳንታስተውቅ ምህረት ይባላል እሺ ማርቆስ ምራም ማርያ ማረግ ማርያ ማርያ እናመሰግናለን ስለመጣችሁ ስለአየዋችሁ ደስ ብሎኛል የሽመቤት ደምሴ ይባላል ለማታቆኝ ፋሲል መሰንቆን እየተጫወታለ ድምጸ መረዋ ነው ሰምታችሁታል ፓፒዬ ደግሞ ከበሮ ሚሚዬ ድምቀታችን ዋናዋ እህታችን ሚሚዬ ገነቱ ደግሞ ግጥምንቺ ስትሏት ተቀበላለች በተጨማሪ መዝናናት ከፈለጋችሁ እዚህ ስትወጡ ወሰን አሰለፈች መርጊያ ፊል ለፊት ፍልቅልቅ የባህል ምሽት ሚሚዬ ገነቱ ሚላላት ሂዳችሁ ወዝወዝ በሉ ልብስን ቀይረ ስለዚህ እኔ አረፍ ብዬ ግጥማችሁን አጣጥማለሁ እኔ ብቻ ሳልሆን በርካታ ተመልካቾቻችን መሰንቆን ይጠብቃሉ ግጥሙስ የዚህ ሳምንት እንዴት ነው የሚለው እኛ ብቻ ሳልሆን እነሱም ነው የሚገመግሙአችሁ ነገር ግን የናንተን ቡድን አላወኩም ነጋድራስን የኛ ቡድን ያው ልጆች ይባላል ያገራችን ልጆች እንደመሆናችን መጠሪያችን ልጆች ነው ይገጥማልም እናንተ በአጠቃላይ ያደዋ ልጆች ስለሆናችሁ ያደዋ ልጆች ተብላችኋል መልካም እድል ይሁንላችሁ ኦሆ አዲስ ፈትሎች ልብሳቸው ሲመች አናናናናይ አናናናናይ ወየ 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 እኔ ወድሻለሁ አቲ ማዶ ማዶ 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 ከታች እንዳትቀሪ ገደሉ ተንዶ ከታች እንዳትቀሪ ገደሉ ከታች እንዳትቀሪ ገደሉ ተንዶ ታው ማነ ሰው ማነ ማነ ፍቅሬ ሰው ማነ ማነ ሰው ማነ ኦሆ ነይ መስታወት ይገዛል ሞኝ የሰው ልጅ መስታወት ይገዛል ሞኝ የጨዋ ልጅ ድገሙ መስታወት ይገዛል ሞኝ የጨዋ ልጅ ሆዱን የሚያሳየው መሰንቆ ነው እንጂ ሁሉን የሚያሳየው መሰንቆ ነው እንጂ አባይ ትቢን እንጂ አናላላ የልቤን ልናገር አጨቁኑኝ እኔን የልቤን ልናገር አጨቁኑኝ እኔ ደስ ብሎኝ ተመቻችቶ እንዲያድርልኝ ጎኔ ደስ ብሎኝ ተመቻችቶኝ እንዲያድርልኝ ጎኔ አዋነ ተው ማነሽ ፍቅሬዬ ተው ማነሽ ከተማው ሀገሬ ከተማው ሀገሬ ከተማው ሀገሬ ከተማው ሀገሬ በፍቅር ይኖራል ያራዳ ልጅ ሁሌ በል በፍቅር ይኖራል ያራዳ ልጅ ሁሌ ወይ አሉት መቃብር ይሞቃል ኑሮ ካሉት መቃብር ይሞቃል ከተማውን ተውት ገጠሩ ይደንቃል አው አው ማንደ እንዳንደ አያየ መብራት ያለው ቤትሽ ጥቁር ነው ጨለማ መብራት ያለው ቤትሽ ጥቁር ነው ጨለማ መንገድሽ ጉርብጥብጥ ከሰው ያልተስማማ የገጠር ሰውማ መቻለ አለም ያላምንም የገጠር ሰውማ አናናናና መብራት የሌለው ቤት ጥቁር ነው ጨለማ
የባለቀበቷ ላንቺ አልተስማማ በጨለማ ይላክ ነው አርሶ የሚያበላ ሰው ማነሽ ማነሽ የገበሬ ልጅ ነኛውም ባለመሬት የባላባት ልጅ ነኛውም ባለመሬት ባሌላትም ብለህ አትከተላት እንዳንደ ባላጭር ምንሽር ጀግና ባላላት ሰው ማነ ሰው ማነ ሰው ማነ ወየ ይብላኝ የገጠር ሰው የደበረው ለታ ይብላኝ የገጠር ሰው የደበረው ለታ ሰማዩን በድንጋይ አንጋጦም ይመታ ሰማዩን በድንጋይ አንጋጦም ይመታ ገናውን ተጣላ አይ ድብርት ያለው ከተማ ነው ወይ ክፍለ ሀገር ሀገር ይሻለኛል ለኔ ክፍለ ሀገር ሀገሬ ይሻለኛል ለኔ ክፍለ ሀገር ሀገሬ ይሻለኛል ለኔ ተመቻችቶ ተደላድሎ ይኖርልኛል ጎኔ አይ ጎኔ ሰው ማነ ሰው ማነ ሰው ማነሽ አያየ በቦሌ መንገድ ላይ አይነዳም ጋሪ በቦሌ መንገድ አሁን ሊጀመር እኮ ነው በቦሌ መንገድ ላይ አይነዳም ጋሪ በቦሌ መንገድ ላይ አይነዳም ጋሪ በቦሌ መንገድ ላይ አይነዳም ጋሪ የውስኪ ከጨረስክ ይምጣልህ ቀራሪ የውስኪ ከጨረስክ ይምጣልህ ቀራሪ እሺ ባላገር የዋህ ነው ባላገር ፍቅር ባላገር የዋህ ነው ባላገር ፍቅር ባላገር የዋህ ነው ባላገር ፍቅር እግር ውሃ ቅርቦ ሰው የሚያሳድር የእግር ውሃ ቅርቦ ሰው የሚያሳድር ማነ ገጠሩ ነኝ አንተ የከተማ ልጅ ነው ጎርዘት ወየ ለገና ዱላ ነው ከተማ ያመሉ ለገና ዱላ ነው ከተማ ያመሉ የገና ዱላ ነው ከተማ ያመሉ የገና ዱላ ነው ከተሜው አመሉ እውነትን ዘንግቶ ባሰት መመስከሩ እውነትን ዘንግቶ ባሰት መመስከሩ የከተማ ሰዎች እያሉ የታሉ የከተማ ሰዎች እያሉ የታሉ አረ ወረርሽባቸው የአበቦች አበባ የአበቦች አበባ አዲስ አበባዬ አዲስ አበባዬ የአፍሪካ መዲና ውዷ ከተማ ይበል አፍሪካ መዲና ውዷ ከተማ በጣም እናመሰግናለን። እንግዲህ ደስ የሚል ጽውት ነበር። እንደ ተከፋፈላችሁ አላወኩም ገጠርና ከተማ መሆናችሁን። ቢታንያ እየተደጋገፈች ቢሆን ግጥማና ቀርባለች። ግን
ልጆች ባሁኑ እኔ በግሌ በጣም ጎበዞች ናችሁ። ድሮም ነጋዴ እኛን ያመጣናቸው ከሄዱበት ቦታ የት ከክፍለ ሀገር እኛን ይዛናቸው መተን እዚ ዘብራሽ ሻገሩ ራስ ጅጃቸውን ይያዝን አምራች በልጣል እንዳየ ነው ከተመጋቢ ባየነው ለምን ፈርደው ሚገዛ እንደሚበልጥ እንግዲህ ሁለት ዙር ይቀራቸዋል እንግዲህ እና ያለና እና ያለ እኔ ደግሞ እንዳታሳፍሩኝ ከናንተ ጋር ተቀምጬ አይ ችግር እንትን ነው እዛ ሲሄዱ አሁን ያለሽ በቲቪ ሲታዩ እነዚህ ልጆች ምስኪን ናቸው ያሳዝናሉ አረ ቤተሰብ ፊት በናም ሲቀርብ አንዳንዴ ቤተሰብ ብዙ ነገር ይናገራል ለዛ ብለ ነው እንጂ ስለዚህ ቦነስ ሰጣችኋቸው ይሁን ይጥቀማቸው ይሎጥ የናንተ ነው ስለዚህ እንመለከታለን መሰንቆ ጨዋታው ወጉ ሁሉ ነገር በግጥም ነው የተወደዳችሁ ተመልካቾቻችን እናንተስ በቴሌቪዥን መስኮታችሁ ማየት ብቻ ሳይሆን መታችሁ ይሄን ውድድር መሳተፍ አትፈልጉ? ታዲያ እዚህ ስትመጡ ነው የምትወዳደሩት የምትሸለሙትና አራት አራት በመሆን በቡድን ተመዝገቡ። አንድ ሰው ሲያስመዘግብ የአራቱንም ሰው ስም መናገር እንዲሁም ደግሞ ስልክ ቁጥር ማስመዝገብ ይገባዋል። ሌላው ደግሞ ከ21 አመት በላይ መሆን ይገባቸዋል። በየሳምንቱ እንዲፋዝ ንጥ ያደርጉናል። እሁድን ድምቅ ሽክ እንላለን በማ በአዲስ ፈትሎች ሚሚ ምርጫችሁን አዲስ ፈትሎችን አድርጉ። ከስር አድራሻቸውን እናስቀምጣለን። በአካል ሂደን ማዘዝ እንፈልጋለን ካላችሁ ደግሞ ካሳንቺስ ኢንተርኮንቲኔንታል ጎን አያት ሞል ላይ አንደኛ ፎቅ ይገኛሉ። በጣም እናመሰግናለን። ክብረት ይስጥልን። ሁለተኛው ዙር እንዴት ነው ዝግጅቱ? ዝግጁ ነኝ። ስራ በልብ ሲገለጥ ደስ ይላል። ከማውራት ይሻላል ብለን እሺ። እናንተ ጋር ቪታኒ አሁን ትገጥሚያለሽ? መናገር አለብሻ። ትገጥም ውድድሩ በቃል ነው ግን በነገራችን ላይ አይ ስለ ልቦና መጉዳት አይቻልም። ቪታኒ ታሳፍሪያቸዋለሽ አይደለ? ስለዚህ ለቪታኒ ብቻ ሞራል ፋሲል ሚሚ ልቀበላቸው። ተመናልብኝ አልወድም ሌላ ሰው ካንተ ላይ ደርቤ ሰብሰብ ለማለም አረ ዘመኒ አውቄ ነው እንጂ የማነክሰው እኔ ራሴን ችዬ ሜቤር ሰው አለማለምዬ ወዬ ወዬ ከመልክ መልክ የለ ወይስ ከጸባይ በልኝ? ወጥኛውን ያው ሉልን ነጋዴውን አዎ ከመልክ መልክ የለ ወይስ ከጸባይ ምላስ ረዝሞ ልትቀር ነው ወይ በልኝ? ምላስ ረዝሞ ልትቀር ነው ወይ ምላስ ረዝሞ ልትቀር ነው ወይ አይ ምላስ የገጠሬ ልጅ ባህሪው መልካም ነው። የገጠሬው ልጅ ባህሪው መልካም ነው። የከተማ ልጆች ምላሱ ጥቁር ነው። የከተማ ልጆች ምላሱ ጥቁር ነው። ዳባ ተቃለ የሚያ አይባልም። ላላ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 
ብነካ በፍቅር ካልሆነ በጸባል መካ ሙዴ ካልተመቸ ትረበይንንካ ሙዴ ካልተመቸ ትረበይንንካ አለም አለም ይባል ዘመኒ መልኩን አሳምሮ እንደወሎ ፈረስ ድገሚልኝ እንደወሎ አያምርም ብለህ መልኩን አሳምሮ እንደወሎ ፈረስ ስሙንም አይጽፍም እስከ ዛሬ ድረስ ፈይልኝ ስሙንም አይጽፍም እስከ ዛሬ ድረስ አሃ አረ ይዘባል ኦሆ ነይ ስምህን በመጻፍ
በመጽሐፍ ከቶ ምን ተጠቀምክ? ስምን በመጽሐፍ ከቶ ምን ተጠቀምክ? ለነፍስህ የሚበጅ አርሰ መች ይበላክ? ለነፍስህ የሚበጅ አርሰ መች ይበላክ? ዓለም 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 ግድ የለም እህቴ ነይ ይሻልሻል። ግድ እስኪ ዞር በላት። እየለቀ እየመከረቻት እኮ ነው። ግድ የለም እሷኛዋን ነው። እሺ ግድ የለም እህቴ ነይ ሰልጥኝ። ግድ የለም እህቴ ነይ እስኪ ሰልጥኝ። ካልተመቻቸልሽ ኩበትሽን ታጠኝ። ካልተመቻቸልሽ ኩበትሽን ታጠኝ። ወይ ማኖር የሚጃጃለ እውነትን ሲረሳ ሰው የሚጃጃለ እውነትን ሲረሳ ባፉ እየበላ ባፍንጫው እያገሳ ባፉ እየበላ ባፍንጫው እያገሳ የዓለምን ጌታ ፈጣሪን ሲረሳ የዓለምን ጌታ ፈጣሪን ሲረሳ ብትመስል የዶሮ ኩስ ብትቀቢ ዱቄት ብትመስል የዶሮ ኩስ ኩሳ አይ ኩስ ሰው ምን ይሻላል ከከተማው ፈረስ አሁን ችግር የለም። የእቴም ብድር ነው ይመልሳለሁ። አትሳለቂብኝ በእኔ አለማማር በይልኝ። እቺ አይኩስ አረረረረረረ አትሳለቂብኝ በእኔ አለማማር አትሳለቂብኝ በእኔ አለማማር አትሳለቂብኝ በእኔ አለማማር አትሳለቂብኝ በእኔ አለማማር ቆንጆ ናት። እስቲ አሳያታ። አንቺም እንኳን አለሽ ጥርስሽ ውጭ የሚያርበረ አንቺም እንኳን አለሽ ጸበልቃ ነው ለማለም የዋ ዘመድ አይ ነገዴ ገጠሬ ቢበላ ያው በጁ በጁ ነው። ገጠሬ ቢበላ ያው በጁ በጁ ነው። አርብቶም ቢበላ ያው በጁ በጁ ነው። አርብቶም ቢበላ ያው በጁ በጁ ነው። እጅጄን የሚያየው ከተሜው ምንድን ነው? እጅጄን የሚያየው ከተሜው ምንድን ነው? ከተሜው አይ ከቴ ከቴ ፒዛ እና ሮስቶ ተደርድሮ እያለ ፒዛና አርስቶ ተደርድሮ እያለ ተደርድሮ እያለ ወንድሜ አረጀ በቆሎ እንዳለ ወንድሜ አረጀ በቆሎ እንዳለ ስትፈልጊ በገንፎ ስትፈልጊ ፒዛ ነው ቢሉት መነሻው ስንዴ ነው። ፒዛ ነው ቢሉት መነሻው ስንዴ ነው። አርስቶን ቢሉት መነሻው ዶሮ ነው። ኩኩሉ ዶሮ ነው። አርስቶን ቢሉት መነሻው ዶሮ ነው። የከተማ ውበት መነሻው ገጠር ነው። የከተማ ውበት መነሻው ገጠር ነው። ገጠር ነው ወየ የኛና የነሱ ኑሯችን ለየቀል የኛና የነሱ ኑሯችን የየቀል የሚበሉት ሽሮ የምንበለው ቅቅል የሚበሉት ሽሮ የምንበለው ቅቅል አይልኝ ታክ ታክ እንደው ለመሆኑ ቅቅል መቼ በላ? እንደው ለመሆኑ ቅቅል መቼ በላ? ደግሞ እንደው ለመሆኑ ቅቅል መቼ በላ? አንተ ልጅ ሞኝና አንድ ጊዜ በልተህ አመቱን አወራህ በለው። አንተ ልጅ ሞኝና አንድ ጊዜ በልተህ አመቱን አወራህ አንድ ጊዜ በልተህ አመቱን አወራህ ዘመዳ እንዳበጋልዋ ዘመዳ እንዳመጋለዋ ዘመዳ ዶለወሎ ዘመዳ ግራዶ ግራዶ ዘመዳ ለከለስ ልቤ ዘመዳ ተነዶ ተነዶ ዘመዳ ወሎ መደነው ዘመዳ ነስለሽርሽር ዘመዳ ከቆንጆዎች ጋር ዘመዳ ያልኩኝ አዛብሽ መዳ እንደመጋልዋ ዘመዳ እንደመጋልዬ ነይ ነይ
ነይ ነይ ነይ ነይ ዘመድ አለ ዘመድ አለ ነይ ዘመድዬ ነይ ዘመድ አለ አገራችን ወሎ አርሳና ወርጌሰ አገራችን ወሎ እሱ አገራችን ዋያችን ስብረ ጓጥየታችን ነይ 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 አርገልኛል ኳተነ አረገች ፈጥና መቼሳናታለ ወሎየናትነ መቼሳናታለ ወሎየናትነ አለማለማለ ለማለማለ ለማለማለ አርገልኛል ኳተነ አረገች ፈጥና መቼሳናታለ ወሎየናትነ ነይ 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 በጣም እናመሰግናለን ያደዋ ልጆችን። ስለዚህ በዚሁ ወደ ሶስተኛው ዙር እንገባለን። መልካም እድል ይሁንላችሁ። ልባየ በላው ጮማየ ተመኘው በትልባየ በላው ጮማየ ተመኘው በሽታ ወሽበኝ ጤናማ አላገኘው በሽታ ወሽበኝ ጤናማ አላገኘው እያጉረመረመ ልጥልው ሰማይ ያጉረመረመ ልጥልው ሰማይ እንገናኛለን ስትወጣ ፀሐይ እንገናኛለን ስትወጣ ፀሐይ ቆንጆ ነኝ እያሻፕ ጨማለቂ ሷን ያለው ቆንጆ ነኝ እያሻፕ ጨማለቂ ድጋሚ ቆንጆ ነኝ እያሻፕ ጨማለቂ ያጨማለቂ መሰንቆ ለመግባት ጫማሽን አውልቂ መሰንቆ ለመግባት ጫማሽን አውልቂ ደረደረደረ አሃ ነይ ነይ ነይ
ገዳዬ ከገጠር ሮጦ ይመጣል ከተማ ከገጠር ሮጦ ይመጣል ከተማ ውበት ሲመለከት አልወጣም ማለና ውበት ሲመለከት አልወጣም ማለና አረዳው አረድ ወየ እንጥሏ ቢቆረጥ ስራቱ እንዲኖር እንጥሏ ቢቆረጥ ስራቱ እንዲኖር በልጅነት መዳር ለእናት ለአባት ክብር በልጅነት መዳር ለእናት ለአባት ክብር ከቶ የታለበት ይሄ መጥፎ ነገር ከቶ የታለበት ይሄ መጥፎ ነገር የዳየ ገዳየ አሃ ገዳየ ገዳየ እናና እንደምን ሂጂልኝ ሂጂልኝ ተገላግያለሁ ሂጂልኝ ያዘለኝ ተገላግያለሁ ተረግበይልኝ ተገላግያለሁ ተረግበይልኝ ተገላግያለሁ የደስያው ሚስቴን ደውዬ ጠራለሁ የደስያው ሚስቴን ወይ አስመጣለ አረ አረ አራዳው ተቀበይ እዛም እዛም አትበይ እንደ ቆዳ ገድጋጅ እግዚአብሔር ከፈቀደው ይበቃል አንድ ወዳጅ እግዚአብሔር ከፈቀደው ይበቃል አንድ ወዳጅ ከተሜ አይደለም ወይ የገጠሬ ወዳጅ በይል ወናልከ ከተሜ አይደለም ወይ የገጠሬ ወዳጅ ከተሜ አይደለም ወይ የገጠሬ ወዳጅ ወጉ አይረሳኝ አልዳሪ ቅር ወጉ አይረሳኝ አልዳሪ ቅር መሳቂያ መሆን ነው ካንተ ጋር ፍቅር መሳቂያ መሆን ነው ካንተ ጋር ፍቅር አራዳው ጫካ ለጉብኝት ለምን ሄዳለሁ ጫካ ለጉብኝት ለምን ሄዳለሁ ይበን ጫካ ለጉብኝት ለምን ሄዳለሁ እዚሁ አጠገብ ዝንጀሮ እያየሁ እዚሁ አጠገብ ዝንጀሮን እያየሁ አሃ ዝንጀሮ እያየሁ አይ አርጎ ትንሽ አሞኝ ነበር እንደ ድንገት አርጎ ትንሽ አሞኝ ነበር ኮንትራት ጠርቼ ታከምኩኝ በፍቅር ኮንትራት ጠርቼ ታከምኩኝ በፍቅር ገጠርማ ቢሆን ቶሎሞቼ ነበር ገጠርማ ቢሆን ቶሎሞቼ ነበር ገጠርማ ቢሆን ቶሎሞቼ ነበር ወይዬ እንደ ድንገት አርጎ ምሽት ላይ ቢያምሽ እንደ ድንገት አርጎ ምሽት ላይ ቢያምሽ እንደ ድንገት አርጎ ምሽት ላይ ቢያምሽ ፍየሏን ካልቀመሽ መቼ ትድኛለሽ ፍየሏን ካልቀመሽ መቼ ትድኛለሽ መቼ ትድኛለሽ አበላልሽን ታስተካክያለሽ አዎ ፍየል በገረገር መስላል ሰርገኛ አስታራቂም የለን እንታረቀኛ አስታራቂም የለን እንታረቀኛ አስታራቂም የለን እግዚአብሔር ከሰራው ከፍጥረው ዓለም እንደ እንደ ፍቅር አስደስተኛል አራዳው የዘንድሮ ፍቅር ገባሉ ቀጨኔ የዘንድሮ ፍቅር ገባሉ ቀጨኔ ድገሙ የዘንድሮ ፍቅር ገባሉ ቀጨኔ እንዴት ልንሆን ነው እናትሽናኔ እንዴት ልንሆን ነው እናትሽናኔ ገዳዬ ገዳዬ ከመሞት መሰንበት ምን ቢሉ ማበው ከመሞት መሰንበት ምን ቢለው አበው ከኛም ችግር አለ ይህ ነገር እነስ ነው ከኛም ችግር አለ ይህ ነገር እነት ነው አንድ ሰብሰብ ብሎ በሀገር መምከር ነው አንድ ሰብሰብ ብሎ በሀገር መምከር አሃ አሃ
የተወደዳችሁ ተመልካቾቻችን መሰንቆ ባህላዊ የተቀበል ውድድር የዚህን ሳምንት እንደተመለከታችሁት ያደዋ ልጆች አድምቀውልናል። ደስ የሚል ቆይታ ከነሱ ጋር አድርገናል። አንበታትናቸው ምክንያቱም ህብረት ስላላቸው። እናንተ ሴትኛው ግጥም ግን በይበልጥ ማረካችሁ የኮሜንት ሴክሽናችን ላይ አስቀምጡልን። እናንተ መታችሁ ተሳተፉ እንላለን። በየሳምንቱ እንዲዝንጥ ያደርጉናል። አዲስ ፈትሎች ይባላሉ። ከስራ አድራሻቸውን እናስቀምጣለን። የሳምንት ሰው ይበለን። ሀገራችን ኢትዮጵያን ሰላም ያድርግልን። I'm living in you. አንቺ ምንድን ነው አትነግሪውም እንዴ? ደቤን እኮ በጣም ነው የምወደ። እርግጠኛ ነሽ? አዎ። አንተ ለማየት እኮ ነው እዚህ የመጣሁት። ጉድ መጣ። ገንፎ ዛፍ ላይ ወጣ። ምንድን ነው? ተረትና ምሳሌ ነው። እሱማ ተረትና ምሳሌ ምንድን ነው ጥያቄው? ጉድ ዝሆን። ዛሬ ዝሆን ቀን ነው እንዳትለኝ እንጂ ቀጠነባ። አንድ ቀን ለስንት ይከፈላል? ምን ተብሎ? አንድ ቀን ለሶስት፣ ምሳ፣ ቁርስ፣ እራት። እኔንም በዛ ቋንቋ በእናትሽ ካውቀጽ ለኻ ንዲፍ በጣም የደመስግኖ በጣም የድፈቶ ድፈቶ አርቲስት ነ ኢትዮጵያዩ። ነገርን በፈሊጥ ጎረምሳን በፍልጠን ለባ በግር የለው ለወንድ ሀገር የለው ቲ ሀገርም አለኝ ሽረብትን ያለ አውሮፓ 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 ኒ አትመዲ ማይ ጣሊያን አሜሪካ ለጎስኒ ሸቴ ማይ ጣሊያን አሜሪካ ፓሪስ ለሺ